Yeneta Bet. ዩዩ ዛሬ በአውሮፕላን ሀገር ሊጎበኝ ነው። አውሮፕላኖቹ የተለያየ ቀለም ተቀብተዋል። ስለዚህ ዩዩ የሚሄድባቸውን አውሮፕላኖች ቀለም እየተመለከትን እንናገራለን። እንቲ ይሄ ዩዩ የሚሄድበት አውሮፕላን ቀለሙ ምንድን ነው? አዎ በነጩ አውሮፕላን ዩዩ ከፍ ብሎ በረረ። በሌላ አውሮፕላን ሌላ ሀገር ሄደ። ይህ አውሮፕላን ቀለሙ ምንድን ነው? ሰማያዊ። በትክክል ተመልሷል። ሰማያዊ ቀለም። ዩዩ እየሄደ ነው። የአውሮፕላኑ ቀለም ደግሞ ምንድን ነው? ቀይ ነው። በቀይ አውሮፕላን ዩዩ በደመና ውስጥ እየሄደ ነው። ዩዩ በፍጥነት በዚህ አውሮፕላን እየሄደ ነው። የአውሮፕላኑ ቀለም ደግሞ ምንድን ነው? ጥቁር ነው። ጥቁር ቀለም የተቀባ አውሮፕላን። ዩዩ በጉብኝቱ ደስ ብሎታል። አውሮፕላኑም እየዞረ ከተማ እያሳየው ነው። የአውሮፕላኑ ቀለም ምን አይነት ነው? ቢጫ ነው። አልተሳሳታችሁም። ቢጫ ቀለም የተቀባ አውሮፕላን። ዩዩ ሀገር ማየት ይወዳል። አውሮፕላኑ ሀገር ያሳየዋል። የአውሮፕላኑ ቀለም ምን አይነት ነው? ወይን ጠጅ ነው። ወይን ጠጅ ቀለም እየተቀባ አውሮፕላን ዩዩን ደስ እንዲለው ሀገር ያሳየው ነው። የአውሮፕላን ቀለሙ ምንድን ነው? ግራጫ ቀለም ነው። ዩዩ ግራጫ ቀለም በተቀባው አውሮፕላን ከፍ ብሎ እየበረረ ሀገር እያየ ነው። ግራጫ ቀለም። ይሄ አውሮፕላን ዩዩን ይዞት ሌላ ሀገር አመጣው። የአውሮፕላኑ ቀለም ምን አይነት ነው? እስቲ ተመልከቱት እና ንገሩኝ። ሮዝ ነው። ሮዝ ቀለም የተቀባ አውሮፕላን ነው። ሮዝ ቀለም። ዩዩ ጉብኝት ይወዳል። አውሮፕላኑ ደግሞ ያስጎበኘዋል። አውሮፕላኑ የተቀባው ቀለም ምን አይነት ነው? የአውሮፕላኑ ቀለም ብርቱካናማ ነው። የዚህ አውሮፕላን ቀለሙ ምን አይነት ነው? እስቲ ሞክሩ። አዎ አረንጓዴ ቀለም ነው። አረንጓዴ
ቀለም የተቀባ አውሮፕላን። የአውሮፕላኖቹንም ቀለም እየተመለከትን እኛም ለዩ የአውሮፕላኖቹን ቀለም ነግረናል። እናመሰግናለን። ሌላ ጊዜ በሌላ ዝግጅት እንገናኛለን። ደህና ሁኑ። የኔታ ቤት የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። አዳዲስ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ። ቪዲዮዎቻችንን አይተው ከወደዷቸው ላይክ ያድርጉ። የኔታ ቤት የልጆቻችን ቤት የኔታ ቤት